ከሰሞኑን በማህበራዊ ሚዲያ ላይ መነጋገሪያ የሆነው ዘማሪ ኢትባረክ ታምሩ አስገራሚ ምላሽን ሰጥቷል። የሰጠው ምላሽ ታዲያ እንደገና ቁጣና ትችቶችን በበርካቶች ዘንድ አስነስቶበታል። ይሄ ዘማሪ የሰጠው ምላሽ ምንድነው የሚለውን የምታደምጡት ይሆናል። ከዚህም ጋር በተያያዘ ዘማሪ ኢሳክ ሳዲክ ለዘማሪ ኢትባረክ ታምሩ ምላሽ የሚሆንን መልእክትን አጋርቷል። እሱንም አክለን የምናስደምጣችሁ ይሆናል። አስከተለንም ሁለት ህጻናትን አስገድዶ የደፈረውን ግለሰብ የተመለከተ መረጃ ወጥቷል። በዛሬው የአብሮነት ቆይታችን ወደናንተ የምናደርስ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ ተወደዳችሁ ደቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ መለቀቃቸው መረጃዎች ወደናንተ እንዲደርሱ የደውል ምልክቷን ይጫኑ። በቀዳሚነት ወዲያዝንላችሁ መረጃ سنሸጋገር። ሁለት ህጻናትን አስገድዶ በመድፈር ወንጀል የተጠረጠረው ግለሰብ በ18 ዓመት ጽኑ እስራት እንደተቀጣ ተገለጸ። በጋሞ ዞን ዲታ ወረዳ በኤግርሳ ወቄ ቀበሌ በተለምዶ ሌሌ ተብሎ በሚጠራው አካባቢ ናሴ 10 2014 ዓመተ ምህረትና ናሴ 13 2014 ዓመተ ምህረት ባሉት ሁለት የተለያዩ ቀናት ውስጥ ህጻናትን አስገድዶ የደፈረው ወጣት ደረጀ ዳንጎ ዳመና የተባለ ግለሰብ በ18 ዓመት ጽኑ እስራት ተቀጥቷል። በተያያዘም ወንጀሉን የፈጸመው ወጣት ደረጀ ዳንጎ በተመሰረቱበት ሁለት ክሶች ማለትም በወንጀል አንቀጽ 620 ንዑስ አንቀጽ 1 እና 627 ንዑስ አንቀጽ 1 መሰረት ወንጀለኛ ሆኖ በመገኘቱ በዛሬው ዕለት በዋለው ችሎት መሰረት በዲታ ወረዳ ፍርድ ቤት ብይን ተሰጥቶበታል። እጅግ በጣም የሚያሳፍር ድርጊት ነው። አንድ ግለሰብ በሁለት የተለያዩ ቀናቶች ሁለት ታዳጊ ህጻናትን አስገድዶ መድፈሩ በአካባቢው የነበሩ እንዲሁም የሰማ ሁሉ ቁጣው እንዲቀሰቀስ አድርጓል። እንግዲህ የተወደዳችሁ የቤተኛ ቲዩብ ቤተሰቦች እንደዚህ አይነት ዘግናኝ የሆኑ መረጃዎች በተደጋጋሚ እየሰማን እንገኛለን። ልጆቻችንን ቤታችንን ራሳችንን እንጠብቅ መልእክታችን ነው። ወደ ቀጣዩ መረጃ سنሸጋገር። እንደምናስተውሰው ከሰሞኑን የተለቀቀው ምንም ቢመጣ የተሰኘው የዘማሪ ኢትባረክ ታምሩ ዝማሬ በርካታ ውዝግቦችንና ክርቃሜ ፈጣሪ ነው የሚለው ፍጹም ስህተት የሆነው የዘማሪው መልእክት ትላንት የለቀቀውን መዝሙር በቅንነት ነው በማለት ዘማሪውን ወግነው የተከራከሩትንም ጭምር አስቆጥቷል። በዚህ በዘማሪው የትቤት በሚመስል ጽሑፍ ስር በርካታ ሰዎች በርከት ያሉ ኮመንቶችን አስቀምጠዋል። ከነዚህም ኮመንቶች መካከል ዘማሪ ኢሳክ ሳዲክ በራሱ የፌስቡክ ገጽ ላይ የተወሰኑትን በመጥቀስ እንዲህ ሲል አጋርቷል። የክርስቲያን ጣፈንታው አምላኩ ነው፣ የኛ ሁለንተና ምንጩ ከአምላካችን ከእግዚአብሔር ነው በማለት ሌሎች ያጋሩትን ኮሜንት በራሱ የፌስቡክ ገጽ ላይ ዘማሪ ኢሳክ ሳዲክ በማስፈር ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለፈቃደህም ሆነዋልና ተፈጥረውማልና ክብር ውዳሴ ኃይልም ልትቀበል ይገባሃል ይላሉ። በዙፋኑ ፊት አክሊላቸውን ያኖራሉ የሚለውን የዮሐንስ ራእይ ምዕራፍ 4 ከቁጥር 10 እስከ 11 ያለውን የእግዚአብሔርን ቃል ጠቅሶ በማህበራዊ የትስስር ገጹ ላይ አስፍሯል። ሁሉም ሊስማማበት የሚችለው አንድ ነገር እኛ ስለኛ ጅማሬ እንዲሁም ፍጻሜ የምናዋጣው ቅንጣት የውቀት የችሎታ አቅም የለንም። አስቀድሞ ከዘላለም በፊት እግዚአብሔር የኔና የኛን የሁላችንን የህይወት መንገድ ሰርቶ ጨርሷል። ዛሬ ተነስተን ነገር በመላልን ጊዜ አይን ውስጥ ስንገባ ከፍታን ያገኘን ሲመስለን የምንደብቀው እኛን የምንገልጥበት ይህ ሐሳብ የክፉ ነው። ይልቁንስ መጽሐፍ እንደሚለው ሁሉ በተፈጸመ ጊዜ ልጅ ኢየሱስ ይክበር ብሎ ኢየሱስን ማላቅ ሲቻል የራስን ፍጻሜና እጣፈንታ ራሴ ፈጥሬዋለሁ ብሎ እንደ ጀብድ አደባባይ አፍን ማላቀቅ የማታማታ ትቢት ውድቀትን ታፈጥናለችና መመለሱ መልካም ነው። ከዚህ ቀደም ፓስተር ተስፋዬ ጋቢሶ በዘማሪያን የአንድነት ፕሮግራም ላይ እንዲህ ብለው የእግዚአብሔርን ቃል አካፍለው ነበር።
يجزابرين فكار لا مفصم مسوات النت ما قل قل إن مملك ولتهم لجزابر كبر ما قربنهم ما قل قل إجزابر إن الناك الدوسان ماسدستنو يما قل قل مسرتو يجزابر مهرتنو مهرتو من نشاتنو فكر دجمو مجوازاتنو سنة مكبر بجون ككفو يملايت قدينو ككفو أصحاب الناتكبر مراك عنده يجزابرين فكار يمنفصم بيت من قرنهم سنة مقبار ويم اكزابير الممسل لمن يتكمل لهيوت تسفى لهيوت تين النت لتين اما قلقلوت تين اما نقرن لما بزات سأقان وده كفتا لما وطات يهولو اكزابير الممسل ياترفنونو سأباي دقمو اكزابير الممسل باترفنو كفتا لاي اندن سنبت يادر كنال አስፈላጊ የስነምግባር አቅጣጫዎች ልብህን አጥብቀ ተብክ ክብርና ዝናን በተመለከተ ፓስተር ተስፋዬ ጋቢዞ ሲናገሩ እንዲህ በማለት በአራት ነጥብ ይደመድማሉ ክብርና ዝናን ፈጽሞ አትፈልጉ አጥቢያ ቤተክርስቲያን ይኖራችሁ በዚያም ሄዳችሁ ታሰሩ ቅድሚያ ለአጥቢያ ቤተክርስቲያናችሁን ስጡ ቸርቻችሁን ጥላችሁ በፍጹም አትሄዱ ምክንያቱም እናት አትናቀምና ቅንነታችሁንና ሐሳባችሁን ጠብቁ በማለት እጅግ ትልቅ የሆነ ሐሳብ አንስተው በዚህ ዘመን ያሉትን ዘማሪያንን አስተምረዋል እኛም ዛሬ ማንንም የቆመ ቢመስለው እንዳይወድቅ ይጠንቀቅ በማለት መልእክታችንን እናስተላልፋለን የተወደዳችሁ የቤተኛ ቲዩብ ቤተሰቦች ለሰዓቱ ያጠናቀርንላችሁ መረጃዎች እነኚህን ይመስሉ ነበር በቀጣይ መረጃ እስከምንገናኝ ድረስ ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም ደግሞ በቤተኛ ቲዩብ እየተሰናዱ ወደናንተ የሚለቀቁ አዳዲስና ወቅታዊ የሆኑ መረጃዎች በትኩሱ እንዲደርሱ የደውል ምልክቱን ይጫኑ ቤተኞች ነን ቸር ያሰማን